ኢየሱስ ክርስቶስ የሰው ልጆችን ከኃጢአት ማሰሪያ ለመፍታት ከተወለደ በኋላ በ30 ዓመቱ በዮርዳኖስ ባህር በዮሐንስ እጅ ተጠመቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በተጠመቀ ጊዜ ነቢዩ ዳዊት እንደመሰከረው ምን ተኮንኪ ባህር ዘጎየኪ ወአንተኒ ዮርዳኖስ ዘገባይከ ድህሬከ። አንተ ዮርዳኖስ ምን ሆነ ነው ወደ ኋላ ያሸሸኸው? አንቺ ባህርስ ምን ሆነሽ ነው የቆምሽው? ብሎ በተናገረው ቃል መሰረት ዮርዳኖስ ቆሟል። ስለዚህ ከተራ የምንለው ወራጅ ወንዞች ምናልባት በከተሞቻችን ብዙ ጊዜ ባይኖሩም ወራጅ ወንዞች ተገድበው ወይም ደግሞ ተከትረው ለጥምቀት አገልግሎት የሚውሉ ስለሆነ ከተራ እንለዋለን። ሁለተኛ ታቦት ታጅቦ የሚወጣበትንም ሂደት እሱ ከተራ ይባላል። መክበብ ማለት ነው። ስለዚህ ለውሃ ሲሆን መገደብን ያመለክታል፣ ለታቦቱ ሲሆን ደግሞ አጅቦ መሄድን፣ እልል ማለትን፣ ማመስገንን እናይበታለን። ይህንኑ ለማሰብ በየዓመቱ ሃይማኖታዊ አስተምህሮ በሚያዘው መልኩ ክዋኔው በአደባባይ የሆነው የጥምቀት በዓል ይከበራል። በጥምቀት ዋዜማ የክርስቶስ ወደ ዮርዳኖስ መውረድ መነሻ ሆኖም ዛሬ ታቦታቱ ከመንበረ ክብራቸው ተነስተው ውሃ ወደ ተከተረበት ስፍራ ያመራሉ። ከልደቱ እስከ ጥምቀቱ ቅዱሳን መላእክት ተገርመዋል። በልደቱ የተመለከትን እንደሆን በሉቃስ ወንጌል ምዕራፍ 2 ላይ መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እረኞች የከብት እረኞች ከቅዱሳን መላእክት ጋራ፣ ቅዱሳን መላእክት ከእረኞች ጋራ አንድ ሆነው አመስግነዋል። በልደቱ ማለት ነው። በጥምቀቱም ቅዱሳን መላእክት ወደ ዮርዳኖስ ሲሄድ መድኃኒታችን ኢየሱስ ክርስቶስን እያመሰገኑት ነው። በእነሱ እየተመሰገነ ነው። ምክንያቱም ፍጡር ወደ ፈጣሪው ነው መሄድ የነበረበት፣ ጌታ ወደ ባሪያው መሄድ አልነበረበትም። አሁን ግን ፈጣሪ ነው ወደ ፍጡር የሄደው። ይሄንን እያደነቁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይም በምድር ምስጋና ተደረገ፣ የሰው ልጅ ወዷልና ወይም የሰው ልጅ ፍቅር አገብሮታልና እያሉ ቅዱሳን መላእክት ዘምረዋል። ስለዚህ ልደቱም ላይ እነሱ አሉ፣ ጥምቀቱም ላይ እነሱ አሉ። እንደ እምነቱ አስተምህሮ ከክርስቶስ የውልደት ቀን ታህሳስ 29 እስከ ጥር 21 ያሉት ቀናት አስተርእዮ ይባላሉ። መገለጥ፣ መታየት የሚል ትርጓሜንም ይይዛል። በመሀል ባሉት ጥር 10 እና 11 ደግሞ አንድነትና ሶስትነት በጥምቀቱ ተገልጧል። መንፈስ ቅዱስ በርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ ወርዶ ማረፉ ሁለት ነገሮችን ያመለክታል። አንደኛ የኢየሱስ ክርስቶስ የባህሪ አምላክነቱ የተገለጠበት ነው። ስለዚህ እግዚአብሔር አብ በደመና ሆኖ መስክሯል። መንፈስ ቅዱስ በርግብ አምሳል ወርዶ ከኢየሱስ ክርስቶስ ራስ ላይ አርፏል። አርፎም ደግሞ ራሱን ነው ቆንጠጥ አድርጎ በሁለት ጥፍሮቹ ወይም በሁለት እግሮቹ የያዘው። መያዙ ምንድን ነው ያለ እንደሆነ አንተ አሐዚ ዓለም ነህ፣ ዓለምን የፈጠርክ እኔም አሐዚ ዓለም ነኝ ይላል መንፈስ ቅዱስ። ስለዚህ የማይታየውንም የሚታየውንም የፈጠርክ አንተ ነህ፣ እኔም ዓለማትን የፈጠርኩ ነኝ፣ እግዚአብሔር አብም ዓለምን የፈጠረ ነው ብሎ መንፈስ ቅዱስ የኢየሱስ ክርስቶስን የባህሪ አምላክነቱን እግዚአብሔርነቱን በዚያ ሊጠመቁ ለተሰበሰቡ አይሁድ የገለጠበት ቀን ነው። የዕዳ ደብዳቤ የተቀደደበት ክርስቶስ በፈጠረው ዮሐንስ እጅ ተጠምቆ ትህትናን ያሳየበትም ጭምር ነው። የጥምቀት በዓል መጠመቁም ብዙ ትርጓሜ ያለው ክርስቶስ አምላካችን የተጠመቀበት ትልቁ ምስጢር የዕዳ ደብዳቤያችንን ለመደምሰስ ነው። በዮርዳኖስ አምላካችን ክርስቶስ መጠመቁ እናንተም እኔ እንደተጠመቅኩ ብትጠመቁ ምድረ ርስትን ከነአንን አይደለም መንግስተ ሰማያትን ትወርሳላችሁ ሲለን በዮርዳኖስ መጠመቅ መረጠ። አዳምና ሔዋንን አስፈርሟቸው ነበር ዲያብሎስ። ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ፣ አዳም ሔዋን የዲያብሎስ ባሪያዎች ናቸው ብለው ፈርመው ማለት ነው። ይህን አንዱን በዮርዳኖስ አንዱን በሲኦል ጥሎታል። ዛሬ ክርስቶስ አምላካችን በሰላሳ ዘመኑ በተጠመቀ ጊዜ የዕዳ ደብዳቤያችንን ለመደምሰስ በዚያ ተጠመቀ ማለት ነው። ሌላው ሶስተኛው ነጥብ ውሃዎችን ለመቀደስ። እስከዚያ ድረስ ውሃዎች ለጥምቀት አገልግሎት ይውላሉ። የስጋ ቁስል እንጂ የነፍስ ቁስል ማድረቅ አይችሉም ነበረ። ዛሬ ግን ውሃዎቻችን በአብ በወልድ በመንፈስ ቅዱስ ስም በተባረኩ ጊዜ የነፍስ ልጅነትን ይሰጣሉ፣ የነፍስንም የስጋንም ቁስል ያክማሉ። ከዛሬ ጀምሮም ቀኑንና ሁኔታውን የሚያስታውሱ ብዙ መንፈሳዊ አገልግሎቶች ይከናወናሉ። ታቦታቱ ባረፉበት ስፍራ ምእመኑ ተሰብስቦ ያለማቋረጥ ለተከፈለው ውለታ ምስጋና ያቀርባል። ማህሌቱ፣ ዝማሬው ከአማረ አለባበስና ስርዓት ጋር የሚደረጉ ሁነቶች ናቸው። በቤተ ክርስቲያናችን ብዙ መንፈሳዊ አገልግሎቶች አሉ። እንግዲህ ያ በጥምቀት በኩል ያገኘነውን ጸጋ የሚገልጡ ናቸው።
ለምሳሌ እንበልና ብዙ ጊዜ ተለመደውን ህዝባዊውን ብናነሳ ሀዲጎ ተሳው ተሳተ ነገደ ቆመ ማእከለ ባይር 99ኙ ነገደ መላእክቱ በባህር መካከል ቆመ እንላለን። በዮርዳኖስ ተጠመቀ ነው እንግዲህ የጠፋውን ለመፈለግ 99ኙ ነገደ መላእክቱ የጠፋውን በጋዳምን የሰው ልጅ ለመፈለግ ክርስቶስ አምላካችን መጣ። ስለዚህ ይሄንን ፍለጋውን ይሄንን ርህራሄውን ይሄንን ፍቅሩን እናይበታለን ማለት ነው። ማህሌቱ ይሄንን ነው የሚለው። እንደገና ከውሃና ከመንፈስ ቅዱስ ተወልደን የእግዚአብሔር ልጆች መሆናችንን በተመለከተ ነው ዝማሬው በሙሉ። በተለይ ትምህርተ ህቡአት የሚባል አለ የኪዳን ክፍል ላይ፣ እሱን ይጸነጽሉታል አባቶቻችን ሊቃውንቱ ያመሰግኑበታል በማህሌቱ። ሌላውም ከቅዱስ ያሬድ ከዚህ ቁም የሚመጣ ቃል እግዚአብሔር አለ በሱ ጥምቀትን አስመልክቶ በጥምቀት ልጅነትን እንዳገኘን ልጅነታችንም የማይጠፋ ዘር መሆኑን ሲያመሰግኑበት ያድራሉ።